ጊታ ንገሪ እሺ ምን እየለመደሽ ነው ማርያም ማርያም ነ እየቀደው ነው አንዴ የሻረጊቱን የሽ የሻረጊቱን ምንድነው ደግሞ የአስቴር ያስቴር ምስተገብ አሊ ቢራ ነው ተሰላተንሽ የሚለው አ ለዛ ተፋታ ተፋቱ ሚሊዮንም እኮ አምጥቻለሁ ይፈታል ቢሱ ዘፈን ተም የእንተን ያሉት አይደል ሞታብም እንተንም ዊዶ ነው የምትባሉ አይ ዊዶ ነው ወይ ማለት ቆይተናል ከሰራና በዚህ ባን መልስ አይደለ አንታችሁ ከፋር ቴንክ ዩ አኔራ አኔኮ ያንደቀኩ መስሎኛል እኮ ምናም አስዋል ጠብቆ ምናም አስራው ነው እንከተ ከዛ ነው ነው ማለት ነው ተከፍታል ከጎን ያለው ራንደም ቪዲዮ ነው መነካው አረ አረጉት አረ ያረጋል እንዴ ነው ያረጉት ታረጋላችሁ እንዴ ያረጋል አይሸሽም አዛፋን ያረጋል አይሸሽም ያረጋልተኛ ያረጋል አይሸሽም አይሸሽም እንዴ ነው ያው ነው ቋን ብዙ ቁጥር አስተካክለ አንድ ሰው ሲሸሽ አያስተካክለ ትራሽ መልስ ያረጋል አይሸሽም ነው ሲጀም አይሽፉ ለምን ብቻውን ብዙ እናስ ቆይ ቆይ ለምን ብዙ ብቻውን የብዙ ሰው እንትን ይዛል አይሸሽም ነው አይሸሹ ብቻውን እንዴት አይሸሹ አረፍተ ነገር መስሎ ነው ሰምኮ ነው እኮ ሰምስ ቢሆን እንዴት እንደ ብዙ ሰው አሰበው ሰም ይሰጡ ነው ሰም ይሰጡ ታይሽ ንጉሶች ይባላል አንድ ሰው ንጉሱ እንጂ ይባላል እንደዛ የብዙ ሰው ስም የለምሽ we are back ሰላም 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 ውድ የአውራ ፋሚሊዎች how is you ያ አራቂ ምን ላይቱ አንቺ ብቻ አንተ እኮ አይደለም ይራቀ ሽሜ እኔ መሰለኝ እሺ ባይ ሆን ቆይ ለእንተን ብዬ ያስቀመጥኩት የሆነ ሙዚቃ የኦሮምኛ ሙዚቃ ላሰማችሁ በዚህ በጣም ፋይል ማኔጅመንት ላይ ያው ብሉቱዝ ስልክ አዲስ ነው አይደል የቁጅ እዚህ ተናፍስ ተሳስተው ወቆም እንደምት ሙዚቃው ሜሎዲው ምናን ቢሆኑን ታቅ ነበር ባንድ ነው አዎ ባህላዊ ባህላዊ ባንድ ነገር አዎ ተልክ ታደረም ደስ ነው እቺ ደግሞ ተጨፈረ ጨፈራ ፍሪ አረ ለጎበዝ ነሽ አዎ ቹቹ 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 ከሁሉ ማንድ ነው ያለኝ አዎ አይ በዚህ ነው ደስ የሚለው ካሁን ቻማ ዘ ተዋፍራሱ የምር ከጀርባው ያለው ሙዚቃ በጣም ነው ያለው የምር ያውን ቢሰራ ሰብከው ይሄን ራሱ እንትን ሜሎዲ በጣም ነው ደስ በባንድ ምናምን ቢሰሩት አ ለማንኛውም የተመለስ ነው በእንትን ነው ባመለጡን ሙዚቃዎች ሲሆን አንደኛው ቶማስ ጆስ ጆርዳንሽ በጣም እየረገጠኝ እዚህ ጆርዳን ጆርዳን እየተጫወተ ጆርዳንን ተወው ምን ምገባ ደስ ይለኛል ወደ ላይ ማለት ግን ያምራል አይደለስ ይላል በጣም ምቾታል እግዚአብሔር ማረኝ ተዝናናራስ ተዝናናራስ ብዙ ጊዜ ሰው ጫማ ማያምር ጫማ ሲያረግ ምክንያቱ እሱ ምቾታል ግዴ ቾት ቆንተ ብቻ ነው የሚታወቀው ምንም ትርጉም የለው እንዴ እንደስክሪ ያቆም ነው ምን ያደው ነው ምልሽ አም ቲንኪንግ አውት ላውድ ነው ምልሽ ሄሎ ኤልስ ይገፋ አይደል አረሳምን ነው ኖሪት ማጅ ገጥማል ብዙ ነገር ነው አፕል ያረጋል ይባላል
በጣም ይቀራረብ ነገር ሲጀምራቸው ዲፈረንሳቸው ራሱ ሲጀምር ቤት ውስጥ ሳይክል ይገረ I'm thinking out loud, sweet 60, is this exactly, sweet 60, double-ish. Not ሽንኩርት, ain't got nothing on me. Not ሽንኩርት. Come on, Ilale. አንተ ቶማስ አፍጫ ገለ እንዴ ነው? ጓደኞቹ ናቸው? አዎ። ምግብ ላይ ሲያጣቁ ሰሚት ተስፋፋ። ልጅቴ ነው ዛሬ። ተስፈሉኛ ሬ ላይ ቼክላይ እንደዚህ በፊቶቹ ስራዎች አይሆኑም አይ ይሄ ቪዲዮ ያምራል ቪዲዮ ያምራል ይሄ ልደቴ ነው ዛሬ የሚለው ነው ደስ የሚለው አንድ ጊዜ ጌቴ እንዴ ነው ቶም እንጀሪ ላይ አለ ጊዜ ተጋመት ነው ይሄ ፊቷ ሙሉ እግሯ ብቻ ይታያ ጋር አንድ ጊዜ ቶርባ ኤፍጀር አንድ ዘፈኑ ቶማስ ነው። በቃ ቶማስ ነው በቃ በስራት የሚገልጸው። ሊሪክስ ትንሽ ይከተፈ ታሪፍ ነበር። ያሰለ ነው የሆነ ፓርት ላይ አዛገ። ጆም ሰው ወይ ደሞ እንደ ይሄ እንደ ዲጄ ቢቶች የሆነ ድሮፕ የሚያደርግ ነገር ምናምን ቢኖረው ቢቱ ላይ የሆነ ሳል ላይ ተዝታ መሰለ ዝም በማለት በጣም ስለሆነ አራጋ ያለ ነው ቪዲዮ ግን አንደኛ ማለት አራጋ የሆነ አይደል ይሄ ነው አንደኛ ዘፈን ባናና እንተን ስትገረፍ ተወራዋለስ ራስ እኔ ግን ባናና ይሄ ትራክተር ምናን እየነዳ እንት የሚለው ነው ነው እሱ አንቺ ምትይ አክቹዌተር ምናን ትሬተር ምናን ሞጁሌተር ምናን ነው እኮ ባናና እሱ አንዴት ነው እሱ ባናና ሌላ ነው ባናና ፎቶስቶና ጂነስ ለካ አው ካ ጫቆስ ምናን ሁለት ነው ግን ከዚህ በፊት የሰራቸው እንትኖች ይሻላል ይሻላል አው ነው ስትገረፍ ተወራዋለሁ ነው በጣም ነው እሱ የሌላ ፌመስ ሆኖ ደሞ አንተ ነው የመጀመሪያው እሱ ነው አይደል ኦኬ አራዳ አራዳ ለምንኛ ግን ስፖንሰር አይሆኑ ነው ማርያም እኛም እኮ እኛ ዶሮ ልጅ እኛ ተነፋችን እንጂ አንተ ቺታረገች ብለ አሁን ደሰማ እኛ አግራችን ወጣ ሲል ይለች ሄዳ ተነፋለች
እና ነገር የለውም በጣም ቀልዱ በዛ አው በዛ አንዴ ተመርተም እዚች ጋር ቶማስ ነጥቆ ሆነ ተመርተ ማስጨበጣ አው ወጣቱስቲ ወጣቱ ደም እንደነው የሚባል ስማ እኔ በዚህ በሱስ ታጠምዷል ሲባል ምን እንደሚመጣብኝ ታውቃለህ? የሆነ ከስር ሱስ ብዬ ማሰባቸውን እንትኖች አሰብና ማለት ነው ከስር ከዛ እነሱ ላይ ቆሟል እና ቢሄድ ትቷቸው ይፈነዳል አይነት ነገር እንደ ቦምብ ተጠምዷል ሱስ እንደዛ ገዳሰው ትክክለኛ ሱስ በቃ ኮስልብት ነው በቃ ሽሜ ጀምር ብራዘር እሺ ለወዲዮ ለማንኛውም ያው እኛም በዚህ እንተና አጋጣሚ መልእክታችንን እናስተላልፋለን። ይመቻችሁ። ላይክ ሼር ኮሜንት ሰብስክራይብ አማርገ ደሞርሶ አሏችሁ።